የትግራይ ህዝብ ታሪካዊ ጠላቶች የትግራይ ህዝብን ከመድረገጽ አጥፍተው ትግራይ እንደ ትግራይ ለማውረድና ተስፋፊነታቸውን ለማረጋገጥ ባደረጉት ሙከራ መሰረት በትግራይ ህዝብ ላይ ከፍተኛ ግፍ መፈጸማቸው ይታወቃል። በተለይም ተስፋፊዎች የአማራ ትምክተኛ ፖለቲከኞች ከቅድመ ጦርነቱ ጀምረው የትግራይ ለመሬቶችን ለማውረር ብለው በየሚዲያዎቻቸው ሲፎክሩ እንደነበር ይታወሳል። የጀርመኑ አንድ ዩኒቨርሲቲ በዚህ ሳምንት ለዓለም ማህበረሰብ ይፋ እንዳደረገው ከሆነ ግን የትግራይ ግዛት ከወደ ሰሜን እስከ ባህረነጋሽ ብሎ የሚጠራው የኤርትራ ከፍተኛ ቦታዎች ወደ ምዕራብ በኩል ደግሞ እስከ ወልቃይትና ዋልድባ ቦታዎች እንደሚዘረጋም አስነብቧል። ከ1849 እንደ ፈረንጆቹ አቆጣጠር ጀምሮ ማለትም የአፍሪካ ሀገራት ከመከፋፈላቸው በፊት ኤርትራ የምትባል ሀገር አልነበረችም ያለው ጥናቱ፣ ካርቶግራፈሩ ሄንተክ በ1771 በፈረንጆች አቆጣጠር ደግሞ ትግራይ በአሁኑ አጠራር በኮንፌዴሬሽን እንደነበረች ያስታውሳል። ስለዚህ ይላል ጥናቱ፣ በካርታው መሰረት ወልቃይት የሚባል ቦታም ወደ ትግራይ የሚካተት መሆኑን የካርቶግራፈሩ ካርታናም የተገኘው የካርቶግራፈሩ ማስረጃናም ጽሑፍ አንብቦ መረዳት ይቻላል ብሏል። የትግራይ አጠቃላይ ታሪካዊናም ጥንታዊ ድንበሮች እስካሁን በሆላንድ፣ ኢስቶኒያና በሌሎች ሀገሮች ብሎም ትላልቅ የትምህርት ተቋማትናም አብያተ መጻሕፍት እንደሚገኝ የጠቆመው መረጃው፣ በተለይም በካርቶግራፈሩ ሄንተክ ከ200 ዓመታት በፊት የታተመው ካርታ ግን በቂ መረጃ መሆን እንዳለበት ነው የጠቆመው። በ1849 እንደ ፈረንጆቹ አቆጣጠር የተሰራው ካርታው እስካሁን በኢስቶኒያ ብሔራዊ ላይብረሪም፣ ኢስቶኒያ የስነ ጽሑፍና ላይብረሪ ሙዚየም፣ በቴልናም ተናቱ ዩኒቨርሲቲ ላይብረሪዎች የሚገኝ ሲሆን የትግራይ ቦታዎች ከምኒልክና ኃይለ ሥላሴ መንግስት በኋላም እየተሸራረፈ መምጣቱንም ጠቁመዋል። ዴቪድ ረምዚ የካርቶግራፊ ማዕከል በሚባለው የስታንፎርድ ዩኒቨርሲቲናም በጀርመንም በሙኒች ከተማ ተጨማሪናም ለዚህ መረጃ የሚያረጋግጡም የሄንቴክ ሰር የበዛኔው ካርታዎች የሚገኙ ሲሆን የወልቃይትናም የኤርትራ የከፍታ ቦታዎች የትግራይ እንደነበሩም አብራርተዋል። ታዲያም የተለያዩ ታዋቂ የፖለቲካና ቀውስ ተንታኝ የሆኑት ምሁራንም ስለ ጉዳዩ አስመልክተው ሀሳባቸው እየጻፉ ሲሆን የፖለቲካ ተንታኙ ጄትል ትሮንቮልም ወልቃይት የሚባለው ቦታም የትግራይ መሆኑን የጀርመን ዩኒቨርሲቲ ጥናቶች ማረጋገጣቸውን በትዊተር ገጹም አስፍሯል። የአማራ ተስፋፊ ኃይሎች ትግራይን እየሸራረፉ ለመውረርና ለመስፋፋት አልመው በተደጋጋሚ ሲናገሩ ቢደመጡም እንኳን በደቡብ ትግራይ በኩልም እስከ አላውሃም የትግራይ ግዛት እንደሆነም ሁሉም የሚያውቀው ታሪክ ነው።